ጤና ይስጥልኝ ክብራት ተመልካቾቻችን ከሐረሪ ቴሌቪዥን የለቱን ዜናዎች ወደ እናንተ እናደርሳለን ከዜናዎቹ ጋር ቤተልሔም ደሴ አባቶቻችን ለሰንደቅ ዓላማችን ክብር ሲሉ ደማቸውን አፍስሰውና አጥንታቸውን ከስክሰው ያቆዩልንን ሰንደቅ ዓላማችንን ከፍተኛ ክብር እንደሚገባው የሐረሪ ክልል ነዋሪዎች ገለጹ 16ኛው የብሔራዊ ሰንደቅ ዓላማ ቀን የሰንደቅ ዓላማችን ከፍታ ለህብረ ብሔራዊ አንድነታችንና ሉዓላዊነታችን ዋስትና ነው በሚል መሪ ቃል በነገው ዕለት ይከበራል ዘገባው የዙሌካ ጀማል ነው ተጨማሪውን ፍቃዱ በላይ ያቀርባል አባቶቻችን ለሰንደቅ ዓላማ ክብር ሲሉ ደማቸውን አፍስሰውና አጥንታቸውን ከስክሰው ያቆዩልንን ሰንደቅ ዓላማችንን ከፍተኛ ክብር እንደሚገባው የሐረሪ ክልል ነዋሪዎች ገለጹ 16ኛው የብሔራዊ ሰንደቅ ዓላማ ቀን የሰንደቅ ዓላማችን ከፍታ ለህብረ ብሔራዊ አንድነታችንና ሉዓላዊነታችን ዋስትና ነው በሚል መሪ ቃል በነገው ዕለት ይከበራል ሰንደቅ ዓላማ የአንድ ህዝብንና መንግስት ሉዓላዊነት ስልጣንና ነጻነት ምልክት ወይም ተምሳሌ ተደርጎ የሚወሰድ ነው በመሆኑም ሰንደቅ ዓላማ የቀደሙት ትውልዶች የሀገሪቱን ሉዓላዊነት ለማስከበር ሲሉ በተለያዩ ጊዜያት ከተነሱ ጠላቶች ጋር ሲፋለሙ አጥንታቸውን የከሰከሱ በት ደማቸውን ያፈሱበትና ውድ የሆነውን ህይወታቸውን የሰውበት የረጅም ዘመናት የማንነትና የብሔራዊ ኩራት ምልክትም ነው። ከሐረሪ ብዙኃን መገናኛ ኤጀንሲ ጋር ቆይታ ያደረጉት የሐረሪ ክልል ነዋሪዎች እንዳሉት ሰንደቅ ዓላማ ጀግኖች አባቶቻችን ለሀገራችን ኢትዮጵያ ትልቅ ዋጋ የከፈሉበትና ሀገራችን ከሌላ ሀገር የምትለይበት የነጻነት አርማ ነው ብለዋል። ሰንደቅ ዓላማ ማለት ለእኔ የማንነቴ መገለጫ ብዬ አየዋለሁ። ለእኔም ብቻ አይደለም ለሁላችንም በጋራ ብሔር ብሔረሰቦችን በአንድ የሚያስተሳስረን የጋራ ገመዳችን መገለጫችን ነው ብዬ አስባለሁ። ለጫ ማለት ነው ክብሯ ነው። ሰንደቅ ዓላማ ማለት የብሔር ብሔረሰብ እኩልነት የሀገራችን መገለጫ ማለት ነው። ሰንደቅ ዓላማ ማለት ሀገራችን ኢትዮጵያ ከሌላው ሀገር የምትለይበት የራሷ አርማ መገለጫ፣ የነጻነቷ ክብር የሚሰማባት ነው ብዬ ነው የማስበው። ነው ሰንደቅ ዓላማ ማንነታችን ነው። ሰንደቅ ዓላማ ከሌሎች ሀገሮች ተለይተን የምንታወቅበት በዓለም አቀፍ ደረጃ ኢትዮጵያ የምትታወቀው በዚህ በሰንደቅ ዓላማ እንደሆነ ሁሉም ሰው የሚያውቀው ይመስለኛል። ለእኔ በዚህ መልኩ ነው የምገልጸው። ነዋሪዎቹ አክለውም አባቶቻችን ለሰንደቅ ዓላማችን ክብር ሲሉ ደማቸውን አፍሰውና አጥንታቸውን ከስክሰው ያቆዩልን ሰንደቅ ዓላማችንን ከፍተኛ ክብር ይገባዋል ብለዋል። ጀግኖች አባቶቻችን የተዋደቁለት ለዚህ ሰንደቅ ዓላማ ሲሉ ነው ማለት ነው። እና የብሔር ብሔረሰብን እኩልነት የሚገልጽ የሀገራችንን አንድነት የሚገልጽ የሉዓላዊነታችን መገለጫ ነው። ጀግኖች አባቶቻችን ለዚች ለሰንደቅ ዓላማችን ለሀገራችን ለኢትዮጵያ ብለው ትልቅ ዋጋ የከፈሉበት ነጻነታችንን ያረጋገጥንበት ተስፋችንን ያየንበት የወደፊትም ጉዟችንን የምንመለከትበት ነው ብዬ ነው የማስበው። እጅግ ይከበራል። ሰንደቅ ዓላማ በሚከበርበት ጊዜ ሁሉም ዜጋ ብዙ ግንዛቤ ስለሌለው ነው እንጂ ማንም ሰው ቀጥ ብሎ መቆም አለበት፣ ንቅናቄ የለበትም። ከቀድሞም ጀምሮ እንደዚያ ነው። እንዲያውም ብዙ ትውልዱ ብዙም አንዳንድ ጊዜ ግንዛቤ የሌለው ይመስለኛል እንጂ ቀደም ባለው ጊዜ በትክክል ሰንደቅ ዓላማ ፎሌን ሲነፋ በያለበት በከተማ ሁሉ ቆሞ ነበር የሚያከብረው። ና ሰንደቅ ዓላማ ክብር በምን ሊገጥ? ሰንደቅ ዓላማ ማለት እኮ እኔ አሁን እንደ አንድ ፖሊስ ለህዝቦች ነው የቆምኩት ካልኩኝ፣ ህዝቦችን በአንድ አቁሞ በአንድ ሊገልጻቸው የሚችል ነገር ያለው ሰንደቅ ዓላማ ነው። ማንነት ሁላችንም በሰንደቅ ዓላማችን ስር ስላለ፣ ስለዚህ ሰንደቅ ዓላማ እንደዚህ ገልጸን እንደ አንድ ቃላት በሆነ ነገር ተርጉመን የምንተው አይደለም። ሰንደቅ ዓላማ ደማችን ነው፣ ህይወታችን ነው፣ ማንነታችን ነው። ስለዚህ ሰንደቅ ዓላማ በጣም ለእኛ ትልቅ፣ ለእኔ ብርታሌ በጣም ከፍ ያለ ነገር ያለው ነው። መስዋዕትም መሆንለት ለሱ ስለሆነ ማለት ነው። ነዋሪዎቹ ባስተላለፉት መልእክትም ሁሉም ህብረተሰብ ክፍል ለአሁኑ ትውልድ የብሔራዊ ሰንደቅ ዓላማ ክብርና ለሀገር ተከፈለው መስዋዕትነት እንዲረዱ ማስተማር ይገባል በማለት ጥሪ አቅርበዋል። በቅርብ ጊዜ ወዲህ በክልሉ የሰንደቅ ዓላማ ብሔራዊ መዝሙር ስነስርዓት የክልሉን ህብረተሰብ ባሳተፈ መልኩ በተለያዩ አካባቢዎች የኢትዮጵያ ሰንደቅ ዓላማ መዝሙር እየተዘመረ እንደሚገኝም የሚታወስ ነው።
فرد بيتوچنا يفتح أكالات لما هبرا سوي ميساتو تن آقل قلوت قلت أفانا زمناوي كما درقا قويا تكرويت ستو يسران دميقين يهاراري كللت أقلاي فرد بيت أستاوك فرد بيتوچنا يفتح أكالات لما هبرا سوي ميساتو تن آقل قلوت قلت أفا زمناوي كما درقا قويا تكرويت ستو يسران دميقين يهاراري كللت أقلاي فرد بيت يدانيوش أستر أدر قبايز فت بيت خلافي عطو فرحان محمد قلت سوال فقادو بلاي تج أماري زقبالو فرد بيتوچنا يفتح كلات لما برا سبي مشيتونا قال قلود قال طافنا زمان أيك ما ترجع قوية تكرساتو يسران دميكين يا ركيل تكلاي فرد بيتاس تابوك فرد بيتوچنا يفتح كلات لما برا سبي مشيتونا قال قلود قال طافنا زمان أيك ما ترجع قوية تكرت درجو يتسرب بتندميكين يا ركيل تكلاي فرد بيت يرانيو تشاستر درجو بايت فت بيتالافي أتو فرحان محمد قال سؤال يا ركيل تكلاي فرد بيت يرانيو تشاستر درجو بايت فت بيتالافي أتو فرحان محمد كهاردي مجنان يبزوان غرب درجو تكويتا عند قلت صوت ببجتامات يفرد بيتوچ فنا تكارتا بمزجاجة የተለያዩ ቅዶችን በማቀድ ወደ ትግበራ መገባቱን ገልጸዋል። ፍርድ ቤቶች ለዜጎች የሚሰጡን አገልግሎት ጥራትና ቅልጥፍና ባለው መልኩ ተደራሽ በማድረግ ህብረተሰቡ በፍርድ ቤቶች ላይ ያለውን አመኔታ ይበልጥ የማረጋገጥ ስራ የፍርድ ቤቶች ዋነኛ ተግባር መሆኑን አክለዋል። በተቋማቱ አደረጃጀት መዋቅር ማሻሻያዎችን በማድረግ ወደ ትግበራ መገባቱን የገለጹት ኃላፊው ተገልጋዮች ወደ ተቋማቱ መጥተው ተገቢውን አገልግሎት እንዲያገኙ የማሻል ስራ እየተሰራ ይገኛልን ብለዋል። በዚህ አመት በተለየ ሁኔታ በሀገር አቀፍ ደረጃ የፍትህ አካላትን እንደዛው ፍርድ ቤቶችን የማሻሻል ስራ መሰረታዊ ማሻሻያ ስራዎችን ወይንም ትራንስፎርሜሽን ለማድረግ እቅድ ይዞ ትግበራ እንግዲህ የሚጀመርበት አመት ነው። የዚህ አመት ለየት የሚያደርገው ምንድነው? እስከዛሬ የነበሩት የለውጥ ትግበራዎች እንዳሉ ሆኖ በዚህ አመት በ2016 በጀት አመት ማለት ነው የሚጀመሩ ኦልሞስት የዝግጅት ምዕራፉ በመጠናቀቅ ላይ የሚገኝ የፍርድ ቤቶች ማሻሻያ ሁኔታ ካርታ ተዘጋጅቶ ወደ ትግበራ ለመግባት እንቅስቃሴ እየተደረገ ይገኛል ማለት ነው። እዚህ የማሻሻያው ዋና አስፈላጊነት ምንድነው? ፍርድ ቤቶች የሚሰጡትን አገልግሎቶች ጥራት ባለው መልኩ ቅልጥፍና በተሟላበት ሁኔታ ተደራሽ ማድረግ እንዲያስችል በማድረግ ህብረተሰቡ ፍርድ ቤቶች ላይ ያለውን አመኔታና ያለውን በአገልግሎት አሰጣጣቸው ያለውን እርካታ ማሳደግ የሚያስችሉ ስራዎችን ለመተግበር ያስችላሉ ማለት ነው። ፕሪቪቶች የሚሰጡትን የአገልግሎት አሰጣጥ በሚመለከት ቀልጣፋ እንዲሆን ጥራቱን የጠበቀ ለዛውም ተደራሽ እንዲሆኑ የሚያስችሉ ስራዎችን ለመስራት ዝርዝር ተቀምጧል ማለት ነው። እነዚህ ማከል አንደኛ ያደረጃጀት ማሻሻያዎች ተደርጓል። ፕሪቪቱ እንግዲህ በሚሰጠው አገልግሎት ያለው አደረጃጀት ተደራሽ ነው ወይስ ግልጽ ነው ወይስ ቀልጣፋው ምን ይመስላል የሚሉትን በሚመለከት የተለያዩ ማሻሻያዎችን በማድረግ መዋቅር ማሻሻያ ማድረግ ህጎችን የማሻሻል ስራ ተከናውኖ ወደ ትግበራ እንዲገባ ተደርጓል ማለት ነው። ከዚህ ጋር ተያይዞ እንግዲህ አንዱ የተሰራው ምንድነው ስታንዳርድ እንዲዘጋጅለት ያንዳንዱ ጉዳይ ፍርድ ቤት የሚመጡ ጉዳዮች ባለ ጉዳዮች ወደዚህ ሲመጡ አንዱን ጉዳይ ይዘው ሲመጡ በምን ያህል ጊዜ ነው ልባት ሊያገኙ የሚችሉትን የሚለውን ነገር አውቀው ክርክሩን እንዲጀምሩ ወይንም አገልግሎታቸው እንዲያገኙና በዛ በተቀመጠው ጊዜ ውስጥ ደግሞ አገልግሎታቸውን ያላገኙ ወይንም ጉዳዩን ልባት ያላገኙ ከሆነ ደግሞ ያንን ቅሬታ የሚያቀርቡበትን ስርዓት በመዘርጋት በእያንዳንዱ ፍርድ ቤቶች በክልሉ ጠቅላይ ፍርድ ቤት ከፍተኛ ፍርድ ቤት እንደዛው በመጀመሪያ ደረጃ ፍርድ ቤቶች በግልጽ በሚታዩ መልኩ ተገልጋዮች በሚያዩቸው መልኩ ማለት ነው ስታንዳርዱን በማስቀመጥ ኦልሞስት ትግበራው ከባለፈው አመት ጀምሮ ወደ ስራ ተገብቶ በዚህ በ2015 በተደረገው ግምገማ ከ70 እስከ 80% በዛው በተቀመጠው ስታንዳርድ መሰረት አገልግሎት የተሰጠ መሆኑን ለማወቅ ይችላል ማለት ነው። ፍርድ ቤቶች የሚሰጡት አገልግሎቶች አንደኛ ወጪ ቆጣቢ እንዲሆኑ ቀልጣፋ እንዲሆኑ ግልጽነት በተሟላበት ሁኔታ ማከናወን የሚያስችሉ አሰራሮችን አደረጃጀቶችን በመዘርጋት እንግዲህ አገልግሎት እየተሰጠ ይገኛል ማለት ነው። በዚህ አመትም ያንን በማጠናከር ባለፈው አመት ያየናቸውን ውጤቶች ድክመቶችን በማሻሻል እንዳልኩ ከትራንስፎርሜሽን እቅዱ ጋር ከማሻሻያው እቅድ ጋር አንድ ላይ በማቀናጀት የተሻለ ህብረተሰቡ አገልግሎት የሚያገኝበት ሁኔታ ለመዘርጋት ታቅዷል። ይህንን የሚበልጥ ውጤታማ ለማድረግ ዘመናዊ ቴክኖሎጂ ውጤቶችን ፍርድ ቤቶች ዲጂታላይዜሽን የማድረግ ስራዎች እየተሰሩ ይገኛል ማለት ነው።
የፍርድ ቤት ተቋማት ወጪ ቆጣቢ ቀልጣፋና ግልጸኝነት የተሞላባቸው አሰራሮችንና አደረጃጀቶችን በመዘርጋት አገልግሎት እየተሰጠ እንደሚገኝ ጠቁመው በተያያዘው በጀት ዓመትም ይበልጥ በማጠናከር ውጤታማ ተግባር ለማከናወን በትኩረት ይሰራልም ብለዋል። ሰዎች በባህላቸው በአኗኗራቸው በየአካባቢው ባለው ማለት ነው በዛው አግባብ አስፈላጊው ድጋፍ ተደርጎላቸው ጉዳዮች በዛ አግባብ የሚያልቁበትን ሁኔታ ለመዘርጋት የሚያስችሉ አሰራሮች እንግዲህ ለመተግበር ዝግጅት እየተደረገ ይገኛል። ህብረተሰቡ ያንዳንዱ በየቀኑ ማለት ነው በሚያገኘው አገልግሎት የሚያጋጥመው ችግሮች ካሉ በየፍርድ ቤቱ የተደራጁ ወይንም የተዘረጉ ቅሬታ ማቅረቢያ ስርዓቶች አሉ። ያንን መነሻ በማድረግ የሚያገኙትን አገልግሎት ቀልጣፋ መሆኑን ወጪ ቆጣቢ መሆኑን ተደራሽ መሆኑን ግብአት በመስጠት የተለያዩ የሚሰጡትን እንግዲህ የፍርድ ቤት ስራ በፍርድ ቤት ብቻ የተወሰነ አይደለም። ፖሊስ የራሱ ድርሻ አለው፣ አቃቢ ህግ የራሱ ድርሻ አለው፣ ሌሎች የመንግስት አካላትም የራሳቸው ድርሻዎች ስላሉ ሁሉም የበኩሉን ድርሻ የሚወጣ ከሆነ እዚህ የማሻሻያ እቅዱ ለማሳካት ከፍተኛ አስተዋጽኦ ስላለው ሁሉም የድርሻውን እንዲወጣ በዚሁ አደራ ማለት ፈልጋለሁ። በተቋማቱ የሚከናወኑ ተግባራትን በዘመናዊ ቴክኖሎጂ የተደገፈ የማድረግ ስራ የተሰራ እንደሚገኝ ተናግረው የአገልግሎቱ ተጠቃሚዎችም የሚያጋጥማቸውን ማንኛውንም ችግር በተደራጀ የቅሬታ ማቅረቢያ መንገድ በማቅረብ የአገልግሎቱ ተጠቃሚ መሆን እንደሚገባቸውም ጠቁመዋል። በተቋማቱ የሚሰጡ አገልግሎቶች ይበልጥ ውጤታማና ተደራሽ እንዲሆኑ ለማስቻል የህግ አካላትና ሌሎች ባለድርሻ አካላት በመቀናጀት የበኩላቸውን ሚና ሊወጡ እንደሚገባም አመላክተዋል። ዜናዎቻችን እንደቀጠሉ ናቸው። ዳገር አቀፍ ዘገባዎች አለፍን። አርቲስት አሎዳዌ ባደረባት ህመም ከዚህ ዓለም በሞት ተለይታለች። በሌላ ዜና በአዲስ አበባ ከተማ ከ2 ቢሊዮን ብር በላይ ወጪ የተገነቡ 9 አስፋልት መንገድ ግንባታ ፕሮጀክቶች ለአገልግሎት ክፍት ሆነዋል። እኝንና መሰል አገር አቀፍ ዘገባዎችን ባህር ጠንክር በተከታይነት ያቀርበዋል። አርቲስት አሎዳዌ ባደረባት ህመም በዛሬው ዕለት ከዚህ ዓለም በሞት ተለየች። ለኦሮሞ ኪነ ጥበብ እድገት አስተዋጽኦ ካበረከቱ ታዋቂ አርቲስቶች አንዷ የሆነችው አርቲስት አሎዳዌ ባደረባት ህመም ለረጅም ጊዜ ሕክምና ስትከታተል መቆየቷን ተመልክቷል። ይሁን እንጂ ከህመሟ ማገገም ሳትችል ቀርታ በዛሬው ዕለት በአዳማ በሚገኘው መኖሪያ ቤቷ ከዚህ ዓለም በሞት መለየቷ ተገልጿል። ሐረሪ ብዙሃን መገናኛ ኤጀንሲ ለአርቲስት አሎዳዌ ቤተሰቦች፣ ወዳጅ ዘመዶች፣ የሙያ አጋሮችና አድናቂዎች መጽናናትን ይመኛል። በአዲስ አበባ ከተማ ከ2 ቢሊዮን ብር በላይ ወጪ የተገነቡ 9 የአስፋልት መንገዶች ግንባታ ፕሮጀክት ለአገልግሎት ክፍት ሆኑ። ከተመረቁ የመንገድ ፕሮጀክቶች መካከል የቦሌ ሚካኤል ተሻጋሪ ድልድይ፣ ካራራት ሆቴል ከኮተቤ ኮሌጅ ካራ ሎት 2፣ ከቄራ ከብት በረት ጎፋ መብራት ኃይል፣ ከቀጨኔ እስከ ቁስቋም ሰሚት 460 የጋራ መኖሪያ ቤቶች፣ አያት 2 የጋራ መኖሪያ ቤቶች፣ አያት መሪስ አያት 4ን ጨምሮ ሌሎችም ይገኙበታል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት እንደገለጹት የመንገድ ፕሮጀክቶቹ ከ20 ኪሎ ሜትር በላይ ርዝመትና እስከ 43 ሜትር የጎን ስፋት ያላቸው ናቸው። የመንገዶቹ ግንባታ መጠናቀቅ የትራፊክ ፍሰትን በማሳለጥ የጉዞ ጊዜና ወጪን በመቀነስ የከተማዋን ገጽታ በመቀየር እንዲሁም የሥራ ዕድል በመፍጠር ረገድ አይነተኛ ሚና አለው ብሏል በመልእክታቸው። በተጨማሪም የመንገድ ደህንነትን በማረጋገጥና የከተማዋን ማህበራዊ መስተጋብር በማሻሻል ብሎም ኢኮኖሚውን በማነቃቃት የግንባታዎቹ መጠናቀቅ ከፍተኛ ሚና እንደሚጫወቱም ነው የገለጹት። ፕሮጀክቶቹ ጀምሮ የመጨረስ በገነባው ቃል መሰረት የማገልገልና የህዝባችንን ጥያቄዎች በተጨባጭ እየመለስን መሆናችንን የሚያሳዩ ናቸው ሲሉም በአጽንኦት ገልጸዋል። ከተለያዩ ሀገሪቱ ክፍል ተውጣጥተው ስልጠና ላይ የሚገኙ የብልጽግና ፓርቲ አመራሮች በአካባቢው የተለያዩ ፕሮጀክቶችን እየጎበኙ ይገኛሉ። በዚህም ከዕዳ ወደ ምንዳ በሚል መሪ ሀሳብ ከተለያዩ ሀገሪቱ ክፍሎች ተውጣጥተው በሐዋሳ ከተማ በስልጠና ላይ የነበሩ የፓርቲው አመራሮች የተለያዩ የሌማት ትሩፋቶች ተቋማቶችን በሲዳማ ክልል እየጎበኙ ይገኛሉ። በክልሉ በእንስሳት ልማት ዘርፍ የወተት፣ እንቁላል፣ ስጋ፣ ማርና በሌሎች የልማት ትሩፋቶች መንደሮችን በመለየት በትኩረት ከተሰሩ ስራዎች
ስራዎች መካከል የሚተከሱ ሲሆኑ ምርጥ ተሞክሮችን አምራቾች በማየት በአካባቢያቸው ተግባራዊ ያደርጋሉ ተብሎ ይተበቃል። በተመሳሳይም በ40 ምንጭ ከተማ ስልጣና ላይ የሚገኙ የፓርቲው ከፍተኛና መካከለኛ አመራሮች የደቡብ ኢትዮጵያ ክልል የቱሪዝም ኮንፈረንስና የኢኮኖሚ ማዕከል የሆነችው 40 ምንጭ ከተማ እየጎበኙ መሆናቸውም ተመልክቷል። ከመላ ኢትዮጵያ ተውጣጥተው በባህር ዳር የገቡ የብልጽግና ፓርቲ ሰልጣኞች ደግሞ በባህር ዳር ከተማ በአባይ ወንዝ ላይ የተገነባ ያለው የአባይ ድልድይን እየጎበኙ እንደሚገኙም ተገልጿል። ፕሮጀክቶችን ጀምሮ የመጨረስ አቅም የሚያመላክት መሆኑንም በጉብኝታቸው ወቅት ገልጿል። የኢሬቻ በዓል በሸገር ከተማ አስተዳደር ቡራዮ ክፍለ ከተማ ገፈርሳ እየተካሄደ ይገኛል። በበዓሉ አከባበር ላይ አባገዳዎች፣ የሃይማኖት አባቶች፣ ሴቶችና ወጣቶች እየተሳተፉ ይገኛሉ። ባህላዊ አልባሳት የለበሱ ታዳሚዎች የሚያቀርቧቸው ህብረ ዝማሬዎችም ለበዓሉ ልዩ ገጽታን አላብሰውታል። የኢሬቻ በዓል ክረምትን ማለፍን ተከትሎ ህዝቡ ለፈጣሪ ምስጋና የሚያቀርብበት ነው። ኢሬቻ ባለፈው ሳምንት ቅዳሜና እሁድ በሆራ ፊንፊኔና ሆራ ሐርሰዲ በታላቅ ድምቀት መከበሩ ይታወሳል። ክብራት ተመልካቾቻችን ከሐረሪ ቴሌቪዥን የለቱ ዜናዎች ከተላላችሁን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከቀሪ የሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ።